ሰላም ጓደኞቼ ዛሬ አዲስ ትምህርት ይዤ መጥቻለሁ። ከኢንትሮ በኋላ ቀጥታ ወደ ትምህርቱ እንገባለን። እንዴት ናችሁ? ሰላም ናችሁ ጓደኞቼ? ዛሬ ደግሞ አዲስ ዜና ይዤ መጥቻለሁ። እሱም ደግሞ ምንድነው? ሚሞሪ ሞላብኝ ወይም ደግሞ ሚሞሪ ተበላሸብኝ የሚለውን ነገር የሚያስቀር ነው። ኢቭን ፍለሽን የሚተካ ነው። እሱም ደግሞ ምንድነው? ሜጋ የሚባል አፕሊኬሽን ነው። ይህ አፕሊኬሽን እዚህ ጋር ምናያት ሜጋ ቀይዋ ማለት ነች። ሜጋ የምትል ነች። እሷን ለማግኘት በስቶር ላይ ገብተን ምን ማለት ነው? እዚህ ጋር ሜጋ ብለን ብንጽፍ እቺ ማለት ነው። እኔ ኦልሬዲ ተጫንኳት ኦፕን ብሎ ነው ይመጣልኝ። ስለዚህ ኦፕን ብለዋለሁ። ከዛ በኋላ ክሬት አን አካውንት እንላለን። ክሬት አን አካውንት እናደርጋለን። እዚህ ጋር ስማችን እንጽፋለን። ላስት ኔም ጋር እንጽፋለን። እዚህ ጋር ኢሜል እንጽፋለን። ከዛ ፓስወርድ እዚህ ጋር እንጽፋለን። ተመሳሳይ የሆነ ፓስወርድ ስትሮንግ ሊሆን ይመረጣል። ካራክተርና እንትን ያለበት ሊሆን ይመረጣል። ካራክተርና ካፒታል ስሞል ሌተር እና ነምበር የምንጠቀም ስትሮንግ ይሆናል። ከዛ እዚህ ጋር አይ አንደርስታንድ እንለዋለን። አይ አክሰፕት ግና እንደሙላለሁ። ከዛ ክሬት አን አካውንት ከዛ እዚህ ጋር ሞባይላችን ይሄዳል ቫሪፊኬሽን መቀበል አለብን ማለት ነው። ስለዚህ እሱን ለመሄድ ምን እንሄዳለን? እዚህ ጂሜል ጋር እንሄድና ቫሪፊኬሽን እንቀበላለን ማለት ነው። ኮኔክሽናችን ያው ስሎ ከሆነ ትንሽ ይቆያል። ኦኬ ሜጋ የምትለች እዚህ ጋር መጣልናለች። ከዛ ክሊክ እናደርጋለን። ከዛ እዚህ ጋር ቫሪፋይ ማይ ኢሜል ምታች ቫሪፋይ እናታለን። ክሊክ እናደርጋታለን። ከዛ በኋላ በክሮም ነው ወይስ ደግሞ በሜጋ ነው? በራሱ ይሁን። ከዛ እዚህ ጋር አረጋግጥ ይላል። ፓስወርድ እናረጋግጣለን። ከዛ በኋላ እዚህ ጋር 50 ጂቢ ስቶሬጅ ፍሪ ማለት ነው። ሌሎቹ በገንዘብ ይሰጡ ናቸው። በገንዘብ እዚህ ጋር 4.99 ዩሮ 400 ጂቢ ይሰጠናል ለወር። ስለዚህ እኛ ግን የምንጠቀመው ይሄን 50 ጂቢ ፍሪ ስለሆነ ባክ እንበልና እንየው ምን እንደሚሰጠን። እዚህ ጋር ስኪፕ እንለዋለን። ከዛ በኋላ እዚህ ጋር ፎቶ አክሰፕት እንላለን። እዚህ ጋር ፎቶ፣ ዶክመንት፣ ኦዲዮ እና ቪዲዮ ምን ማለት እንችላለን? ስቶር ማድረግ እንችላለን ማለት ነው። ስለዚህ እዚህ ጋር ፎልደር ምልክት ጋር እንገባና ምን እንላለን? ኒው ፎልደር እንመርጣለን ማለት ነው። ክሬት ኒው ፎልደር። ከዛ እዚህ ጋር ለምሳሌ ዶክመንት ልበል። ክሬት ልበል እዚህ ጋር አሁንም እንደገና ኒውልና ክሬት ማይ ቪዲዮ ክሬት። አሁን ከፈለግን ደግሞ ክሬት ኒው ፎልደር በአማርኛ ለምሳሌ የኔ ፎቶ ማለት ይችላል። ስለዚህ 3 ፎልደር ፈጠረ። ከዚህ በላይ ፎልደር መፍጠር እንችላለን። ከዛ በኋላ እኔ ነው ሲንክሮናይዝ የምናደርገው የምንለው ነገር ዶክመንት ከፍትና ከዛ በኋላ እዚህ ጋር 3 ነጥብ አልቻለን። ይቺ 3 ነጥብ እናደርጋለን። አፕሎድ እንላለን። አፕሎድ ሲለን ከየት ነው? ከፍሮም ማይ ዲቫይስ። ከዛ በኋላ ደግሞ ኤክስተርናል ወይም ደግሞ ኤስዲ ካርድ ወይም ደግሞ ከሜሞሪያችን ከሆነ ይቺ 3 ሰረዝ ክሊክ እናደርግና እዚህ ጋር ከኤስዲ ካርድ ነው ወይስ ደግሞ ስቶሬጃችን ላይ የፈለግነው ከሞባይል ስቶሬጅ። ስለዚህ እኔ ከስቶሬጅ ላይ ላድርግ። ከዛ ዶክመንት ያለኝ ለምሳሌ ዶክመንት እዚህ ውስጥ ያለኝ የት ውስጥ ነው ያለኝ? መጨረሻ ላይ ያለኝ መሰለኝ ዶክመንት። እነዚህ ዶክመንቶች ናቸው። ስለዚህ እነዚህን
ደብል ክሊክ እናደርጋታለን። ከዛ በኋላ ሰሌክት እናደርገዋለን። ሰሌክት እናደርግበት ጊዜ እዚህ ጋር አፕሎድ እያደረገ ያሳየናል። እዚህ ጋር ተመልከቱ። በዶክመንት ምን ሆነ ማለት ነው? አፕሎድ ሆነ ማለት ነው። እዚህ ጋር ተመልከቱ። ዶክመንት አፕሎድ ሆነ። ይሄው ዶክመንት እዚህ ጋር 2 አፕሎድ ሆኗል። ከዛ ደግሞ ማይ ቪዲዮ የሚል እንመልከት። ማይ ቪዲዮ ከዛ በኋላ 3 ነጥብ ላይ ገባና ምን ላለው አፕሎድ ላለው። አሁንም ፍሮም ዲቫይስ ነው። ከዛ እዚህ ጋር ገባና ኤስዲ ካርድ ላይ ቪዲዮ ያለ ይመስለኛል። እዚህ ጋር ለምሳሌ አንድ ቪዲዮ አለ። እነዚህ አጉመንትድ ሪያሊቲ የሚያስተምሩ ቪዲዮ ናቸው። ይሄን ክሊክ አደረጋለትና ከዛ በኋላ ፕሮሰስ ማድረግ ይጀምራል። ይሄ በጣም ትልቅ ቪዲዮ ስለሆነ ጊዜ ስለሚወስድ ሌላ ፎቶ እንመልከት። ባክ እንበልና የኔ ፎቶ የሚሆን እንመልከት። የኔ ፎቶ ከዛ በኋላ እዚህ ጋር አፕሎድ ላለው። ከዛ በኋላ ፍሮም ዲቫይስ ነው። ከዛ እዚህ ሰጥ ላይ ገባና ከሞባይል ላይ እንመልከት። ከሞባይል ላይ ከዛ ፎቶ ያለበት ዲኤስአይ የሚል ውስጥ ነው። ወይም ደግሞ እዚህ ጋር በርስ ላይ የሚል አለ ነው አይተም ነው የሚለው። ስለዚህ እንደገና ያገባና እዚህ ውስጥ ለምሳሌ ሆነ ካሜራ እዚህ ውስጥ አለ። ከዛ ይቺን አንዷ ክሊክ አድርጓት ትገባለች። ግን በዛ ያለ ማስገባት ከፈለኩ አፕሎድ እና ከዛ በኋላ ፍሮም ማይ ዲቫይስ ከዛ ያዝ አደርጋታለሁ። ያዝ ለሁለት ሰከንድ ያህል ያዝ አደርጋትና ከዛ በኋላ እንፈልገውን ካረኩ በኋላ ከዛ ሰሌክት ናቸው። ከዛ አፕሎድ ያደርጋቸዋል ማለት ነው። ፎቶዎች እዚህ ጋር ትንትና አፕሎድ እያደረገ ያሳየናል ማለት ነው። እዚህ ጋር ቀስ እያለ ኮኔክሽን ስለሚወስነው ያው ኮኔክሽናቸው ፈጣን ከሆነ ወይም ብዙ ጊዜ ስንተኛ ምን ማድረግ እንችላለን? ይሄንን አፕሎድ ሊያደርገው ማድረግ እንችላለን። አፕሎድ ያዘነው መተኛት እንችላለን ማለት ነው። ከዛ በኋላ እሱ ሁሉንም ፋይሎችን ምን ያደርግልናል? ወደዛ ይወስድልናል ማለት ነው። እንደዚህ እያደረግን መጠቀም እንችላለን ማለት ነው። በተመሳሳይ መልኩ ይሄ ኮምፒውተር ላይ በተመሳሳይ መልኩ መጠቀም እንችላለን። ኮምፒውተር ላይ ለምሳሌ እንግዲህ ይህንን ተመሳሳይ መልኩ ኮምፒውተር ላይ ለመጠቀም 50 ጂቢ ለማግኘት ወይም ደግሞ ኮምፒውተራችን ላይ ያሉትን ዶክመንቶች ወደዛ ሴቭ ለማድረግ እዚህ ጋር ጎግል ክሮምን ክሊክ እናደርግና ስለዚህ ሰርች ባሯ ጋር ሎጊን ሜጋ ብለን ሎግ ሜጋ ብለን እንጽፋለን ማለት ነው። ከዛ ኢንተር እንለዋለን። ከዛ መጀመሪያ ይመጣልን ሎጊን እንለዋለን። ከዛ በኋላ እዚህ ጋር ኢሜላችን እንጽፋለን። ይሄ እንግዲህ ኢሜል ይሄ ዘዊነር በሚባል ጂሜል ነው። ከዛ በኋላ ፓስወርዳችንን እንጽፋለን። ከዛ ሎጊን እንለዋለን። ይሄን ተመልከቱ። አሁን እዚህ ጋር ቅድም የኔ ፎቶ ካልኳቸው ሲንክሮናይዝ ካደረጉ እናያቸው ፎቶዎችን ቅድም እዚህ ጋር ሲንክሮናይዝ ያደረኳቸው ፎቶ ቅድም ቆያለሁ ያልኳቸው ሲንክሮናይዝ አድርገዋል ማለት ነው። ከዛ በኋላ እዚህ ጋር ማይ ቪዲዮ የሚለው አላረኩበትም። የአጉመንተድ የሚለው ጨርሶታል። አጉመንተድ ሪያሊቲ የሚለው ዶክመንት የሚለውን እዚህ ጋር አስገብቶልኛል የስዕል ነገር ማለት ነው። ስለዚህ አሁን ደግሞ ኒው ፎልደር ብለን እዚህ ጋር ኒው ፎልደር ብለን መጻፍ እንችላለን። ኒው ፎልደር ለምሳሌ ኮምፒውተር ፋይል ይህ ኮምፒውተር ፋይል ይህ ክሬት ብል ከዛ እዚህ ጋር ኮምፒውተር ፋይል አደረገልኝ። ከዛ በኋላ ክሊክ አደርጋለሁ። ከዛ ፋይል አፕሎድ እለዋለሁ። ለምሳሌ አሁን የምንማረው ነው የ50 ጂቢ ወይም ይሄንን 3 ነው። እዚህ በኋላ ኦፕ ነው ያደርግልኛል ማለት ነው። ተመልከቱ እዚህ ጋር ሲንክሮናይዝ አድርገን ስታርት ያደርግልና ሲንክሮናይዝ እያደረገልን ነው ማለት ነው። ልክ በኮኔክሽናችን ፍጥነትና ቆይታ ይወስነዋል ማለት ነው ሲንክሮናይዝ ለማድረግ። ስለዚህ ይገባል ሶስቱ ማለት ነው። ማይ ኮምፒውተር ፋይል ነው በማይ ቪዲዮ ስም ማይ ኮምፒውተር ፋይል ነው ገባል ማለት ነው። ስለዚህ እንደዚህ እያደረግን ማድረግ እንችላለን ማለት ነው። ኮምፒውተራችን ላይ ሲንክሮናይዝ ማድረግ እንችላለን። ከዚህ ጋር ፎልደር መፍጠር እንችላለን። ፋይል አፕሎድ እዚህ ጋር ነው የምናደርግበት። ኢቭን ፎልደር ራሱ ፎልደር የሆነ ፋይል ራሱ አፕሎድ ማድረግ እንችላለን ማለት ነው። ወደ ሜጋ 50 ጂቢ የሚቀበለው ላይ ማለት ነው። በተመሳሳይ መልኩ ለኮምፒውተር መጠቀም እንችላለን ማለት ነው። እንግዲህ ቪዲዮ ከወዳችሁት ሰብስክራይብ፣ ላይክ ያድርጉ፣ የደወል ምልክት ይጫኑ። ተመሳሳይ ቪዲዮ ይደርሳችኋል። ኮሜንታችሁን ከስር አስቀምጡ እንዲቀርብላችሁ የምትፈልጉትን። መልካም ጊዜ፣ መልካም ቆይታ።